የሰላዩ ሚስጥር። ይህ ኮርቱ ዚሮ በሚል ርዕስ በኬን ፎሊት የተጻፈና በአቤል ሰይፈ የሰላዩ ሚስጥር በሚል ርዕስ የተተረጎመ ምርጥ የስለላ መጽሐፍ ነው። የመጽሐፉን ሙሉ ትረካ በዚህ ቻናል ያገኙታል። ተራኪ አብዲ ሸሪፍ ነው። የሰላዩ ሚስጥር ክፍል 2 እንሆ። ከንጋቱ 12 ሰዓት ሮኬቱ በሶስት አቅጣጫ ደግፎ በያዘው የብረት ማቀፊያ ላይ አርፏል። ማቀፊያው ከነዳጅ ማውጫ ጉድጓዶች ነዳጅ ለማውጣት የሚጠቀምበት ዕቃ ማንሻ ሲሆን ለዚህ ዓላማ እንዲውል ተደርጎ ተስተካክሎ የተሰራ በጎማ የሚሽከረከር ነው። ከአንድ ቤት የበለጠ መጠን ያለው ይህ ማቀፊያ ሮኬቱ ከመተኮሱ በፊት 300 ጫማ ያህል ወደ ኋላ መሽከርከር አለበት። ኤልስፔስ ከእንቅልፏ ስትነቃ ስለ ሉክ እየተጨነቀች ነበር። አልጋው ላይ ለጥቂት ጊዜ ጋደም ብላ ቆየች። ልቧ ላፈቀረችው ሰው በመጨነቅ ላይ ነው። ወዲያው የራስጌውን መብራት አበራችና ተነስታ ቁጭ አለች። የሞት የሏ ክፍል የጠፈር ምርምርን በሚያመለክቱ ነገሮች የተሞላ ነው። አምፖሉ የተሰራው በሮኬት ቅርጽ ነው። ግድግዳው ላይ የተለጠፉት ፎቶዎች የተለያዩ ፕላኔቶችን፣ የጨረቃና የተለያዩ ከዋክብት መሰል የያዙ ናቸው። ስታርላይት የተባለው ይሄ ሞቴል የተሰራው ኮካ ቢች በተሰኘውና ከኬፕ ካናቬራል 8 ማይል ርቆ በሚገኘው አሸዋማ ቦታ ላይ ሲሆን ቁጥሩ እየበረከተ የመጣው ጎብኚ ለማስተናገድና ከተሰሩት በርካታ ሞቴሎች ውስጥ አንደኛው ነው። ክፍሉን ያስጌጠው ባለሙያ የጠፈር ምርምርን እሳቤ በደንብ አስፍሮታል። ኤልስፔስ ግን የአንድን የአስር ዓመት ልጅ መኝታ ክፍል ውስጥ ያለች መስሎ ተሰምቷታል። አልጋው አጠገብ ያለውን ስልክ አነሳችና ዋሽንግተን ወደሚገኘው የአንቶኒ ካሮል ቢሮ ደወለች። ነገር ግን ስልኩን የሚያነሳው የለም። የቤቱንም ስልክ ስትሞክር እንዲሁ አያነሳም። የተፈጠረ ችግር አለ እንዴ ስትል አሰበች። በፍርሃትም ራደች። አንቶኒ ወደ ቢሮው እየሄደ መሆን አለበት ስትል ራሷን አጽናናች። ከግማሽ ሰዓት በኋላ እንደገና ትደውላለች። ካጣችው ግን ወደ ሥራው ቦታ በመኪና ለመሄድ ከግማሽ ሰዓት በላይ አይፈጅባትም። መታጠቢያ ቤት ገብታ ገለዋን ስትታጠብ ከሉክና ከአንቶኒ ጋር መጀመሪያ እንዴት እንደተዋወቀች ማሰብ ጀመረች። ከጦርነቱ በፊት እነሱ የሃርቫርድ እሷ ደግሞ የራድክሊፍ ተማሪዎች ነበሩ። ሉክና አንቶኒ ጥሩ ጓደኛሞች የነበሩ ቢሆንም የሚመሳሰሉበት ነገር ግን አልነበራቸውም። ሁለቱም ረጃጅሞችና ፈርጣሞች ከመሆናቸው ሌላ የሚያመሳስላቸው አንዳች ነገር አልነበረም። የራድክሊፍ ሴት ተማሪዎች ቆንጆና አስቀያሚ በማለት ነበር የሚጠሯቸው። ለሉክ አብረቅራቂ ጥቁር ጸጉርና ሽክ ያለ አለባበስ ቆንጆ የሚል ቅጽል ስም አሰጥቶታል። አንቶኒ መልኩ አያምርም። ትልቁ አፍንጫውና ረጅም መንጋጭለው ሁሌም ከሌላ ሰው ተውሶ የሚለብሳቸው ከሚያስመስሉት አልባሳቱ ጋር ተዳምሮ አስቀያሚ ያደርጉታል። ነገር ግን ሴቶች በጥንካሬውና በወኔው ሁሌም ይሳባሉ። ኤልስፒዝ በፍጥነት ተጣጥባ ጨረሰች። ፒጃማዋን እንደለበሰች ቅባት ለመቀባባት ከመስታወቱ ፊት ለፊት ተቀመጠች። የእጅ ሰዓቷ ግማሽ ሰዓት መድረሱን እንዲያሳያት ከፊት ለፊቷ ከኩሉ ጎን አስቀመጠችው። ከሉክ ጋር ለመጀመሪያ ጊዜ የተነጋገረችው ፒጃማዋን ለብሳ መስታወት ፊት ለፊት ቁጭ እንዳለች ነበር።
በዚያን ወቅት የሃርቫርድ ተማሪዎች ጥቂት መጠጥ ቢጤ ተጎንጭተው ወደ ሴቶች ማደሪያ በመግባት የሴቶችን ውስጥ ሱሪ የመስረቅ ዘመቻ ያካሄዱ ነበር። አሁን ከ20 ዓመታት በኋላ ግን ማንኛውም ሴት የውስጥ ሱሪዋን መስረቅ ያህል የሚያስደነግጣት ነገር እንደሌለ ስታስብ በጣም ገረማት። በዚያን ወቅት ዓለም የዋህ ነበረች ማለት ነው ስትል አሰበች። እንደ እድል ሆኖ ውስጥ ሱሪዋን ለመስረቅ ሉክ የመጣው ወደ ሷ ክፍል ነበር። እንደ ሷ ሁሉ እሱም የሚያጠናው የሂሳብ ትምህርት ነበር። ፊቱን በጭንብል የሸፈነ ቢሆንም በልብሱ ግን ማንነቱን አውቀዋለች። ፊት ለፊት ከሷ ጋር ሲገናኝ በሰራው የቂል ሥራ ያፈረ መሰለ። እሷ ግን ፈገግ አለችና ወደ መሳቢያው እያመለከተችው የላይኛው መሳቢያ ላይ አለልህ አለችው። ከዚያ ውስጥ የሚያምር ነጭ የውስጥ ሱሪዋን አውጥቶ ሲወስድ አልስፔዝ ቁጭት ጠቅ አረጋት። የውስጥ ሱሪዋ በጣም በውድ ዋጋ የተገዛ ነበርና። በሚቀጥለው ቀን ግን አብረው እንዲወጡ ጠየቃት። ቅባቷን በትክክል ለመቀባት እንድትችል ሐሳቧን አንድ ቦታ ለማሰባሰብ ብትሞክርም ዛሬ ግን ከሌላው ቀን የበለጠ አስቸግሯታል። ምክንያቱ ደግሞ ጥሩ እንቅልፍ ባለመተኛቷ ነበር። ፓውደሩ ጉንጯን ለስለስ ሲያደርገው የከንፈር ቀለሙ ደግሞ አፏን ብሩህ አደረገው። ከራድክሊፍ በሂሳብ ዲግሪ ያላት ብትሆንም ስራ ላይ ግን አሁንም ድረስ አሻንጉሊት መስላ መታየት ይጠበቅባታል። ጸጉሯን አበጠረች። ቀለሙ ቀይ ቡናማ ሲሆን ፋሽን የተከተለ አቆራረጥ ተቆርጣለች። ርዝመቱ እስከ መንጋጭለዋ ድረስ ብቻ ሲሆን ወደ ኋላዋ ተኝቷል። እጅጌ ጉርድ የሆነና አረንጓዴ ሽንትር ያለበት ከጥጥ የተሰራ ሸሚዝ ለብሳ በቆዳ ቀበቶ ሸብ አደረገችው። አንቶኒ ጋር ከደወለች አሁን 29 ደቂቃ አልፈዋል። የመጨረሻዋን ደቂቃ ለማሳለፍ ስለ 29 ቁጥር ማሰብ ጀመረች። ቁጥሩን ከአንድ ቁጥር በስተቀር ሊያካፍለው የሚችል ቁጥር የለም። ከዚህ ሌላ ቁጥሩን ለየት ብሎ እንዲታይ የሚያደርገው ምንም ተጨማሪ ነገር የለም። ቁጥሩን በተመለከተ ለየት ብሎ እንዲታይ የሚያደርጋቸው ብቸኛው ነገር 29 ላይ 2 ሲባዛ x ስኩዌር ሲደመርና የx ዋጋ እስከ 28 ድረስ ያለ ቁጥሮች ብቻ ከሆኑ ውጤቱ ከአንድ በስተቀር በሌላ ቁጥር ለማካፈል የማይቻል ቁጥር ይሆናል። 29 31 37 47 61 79 101 127 እያለች በጭንቅላቷ ውጤቱን ማስላት ጀመረች። ወዲያው ስልኩን አነሳችና የአንቶኒን የቢሮ ስልክ ቁጥር ደወለች። አሁንም ምላሽ የለም። ዓ.ም. ዓመተ ልደት አልስፔስ ቶሚ ከሉ ጋር ፍቅር ያዛት ለመጀመሪያ ጊዜ የሳማት ዕለት ነበር። ብዙዎቹ የሃርቫርድ ወንድ ተማሪዎች አሳሳም አይችሉበትም። ከንፈር ያቆስላሉ ወይም ደግሞ የጥርስ ሐኪም ጋር የቀረቡ ይመስል አይናቸውን በጣም ይከፍታሉ። ሉክ ብራድክሊፍ የማደሪያ በረንዳ ላይ ለእኩለ ሌሊት 5 ደቂቃ ሲቀረው የሳማት ዕለት በስሜት የተዋጠ ቢሆንም አሳሳሙ ከልብ ነበር። ከንፈሮቹ አንድ ቦታ አይቆሙም። ከንፈሯን ብቻ ሳይሆን ጉንጯን፣ የአይኗን ሽፋልና አንገቷን ሳይቀር ስሟታል። የምላሱ ጫፍ የከንፈሯን በር ሲያንኳኳ ያለምንም ማመንታት ከፈተችለት። በኋላ ላይ ማደሪያ ክፍሏ ገብታ ከመስታወቱ ፊት ለፊት ቁጭ ብላ ይሄን ልጅ ሳላፈቅረው የቀረው አይመስለኝም ስትል ለራሷ አንሸኳሸከች። ይህ የሆነው ከስድስት ወራት በፊት ሲሆን ከዚያ በኋላ ስሜቷ እየጨመረ መጥቷል። አሁን ከሉ ጋር በየቀኑ ይገናኛሉ። ሁለቱም የመጨረሻ ዓመት ላይ ነው ያሉት። በየቀኑ ምሳ አብረው ይበላሉ ወይንም ደግሞ ለሁለት ሰዓታት ያህል አብረው ያጠናሉ። የሳምንቱን መጨረሻ ግን
በሙሉ አብረው ነው የሚያሳልፉት። የራድክሊፍ ሴት ተማሪዎች የመጨረሻ አመት ተማሪ እያሉ ከአንድ የሃርቫርድ ተማሪ ወይንም ደግሞ ወጣት ፕሮፌሰር ጋር ቀለበት ማሰር የተለመደ ነው። በጋው ላይ ደግሞ ይጋቡና ይጫጉላ ሽርሽራቸውን አሳልፈው ከተመለሱ በኋላ የራሳቸው ጎጆ ውስጥ ይገባሉ። ከዚያ ቀጥለው ወደ ስራቸው ዓለም ይሰማሩና ከአንድ አመት በኋላ የመጀመሪያ ልጃቸውን ይወልዳሉ። ይሁንና ሉክ ስለጋብቻ አንድም ቀን አውርቶ አያውቅም። አሁን እሱን ፊት ለፊት እየተመለከተችው ነው። ፍላናጋም ቡና ቤት ውስጥ ተቀምጦ የዩኒቨርሲቲ ትምህርቱን ካጠናቀቀው ረጅም ቁመትና ችምችም ያለ የከንፈር ጢም ካለው በርን ሮዚስተን ጋር እየተከራከሩ ነው። የሉክ ጥቁር ጸጉር አይኑ ላይ ክምብል እያለ ስለሚያስቸግረው በተለምዶ እንደሚያደርገው 10 ጊዜ በእጁ ወደ ኋላ ይለጋዋል። በርን እንደ ብዙዎቹ የሃርቫርድ መምህራን ተማሪዎች ሁሉ የኮሚኒስት ሪዮት ተከታይ ነው። አባቱ የባንክ ባለሙያ ነው አለው ሉክን በንቀት። አንተም እንደሱ የባንክ ባለሙያ ትሆናለህ፣ ስለዚህም ካፒታሊዝም ታላቅ እንደሆነ ታምናለህ አለ ስፔስ። በሉክ ጉሮሮ ውስጥ ንዴት ሊወጣ ሲታገል ተመለከተች። አባቱ በቅርቡ በወጣ አንድ የታይም መጽሔት እትም ላይ ከታላቁ የኢኮኖሚ ድቀት በኋላ ሚሊየነር ከሆኑት 10 ሰዎች ውስጥ አንዱ መሆኑን ተዘግቦበታል። ያሁኑ ቁጣው ግን የሀብታም ልጅ በመሆኑ ከተሰማው ስሜት ሳይሆን ቤተሰቡን በጣም ስለሚወድ በአባቱ ላይ የተሰነዘረው ትችት ስላስጠላው ነው። ለሱ የተሰማው ንዴት እሷንም ስላናደዳት ሰዎችን በልጆቻቸው ስር ልንፈርድባቸው አንችልም በርን አለችው። ሉክም ቀጠል አደረገና የባንክ ሙያው እኮ የተከበረ ሙያ ነው። የባንክ ባለሙያዎች ሰዎችን ንግድ እንዲጀምሩ በመርዳት የሥራ ዕድል ይፈጥራሉ አለ ፈርጠም ብሎ። ነገር ግን አንዳንድ ጊዜ መረዳት የሚገባቸውን ሰዎች ይረዳሉ። ወታደሮችም ቢሆኑ በስህተት መገደል የማይገባቸውን ሰዎች ይገላሉ። ነገር ግን አንተ ነፍስ ገዳይ ብዬ ልወነጅልህ አይገባኝም። አሁን መናደዱ የበርን ተራ ሆነ። ከሌሎች በዕድሜ በሦስት ወይንም በአራት ዓመት ያህል ስለሚበልጥ በስፔን የእርስ በርስ ጦርነት ላይ ተካፍሏል። አሁን አንድ የሠራው አሰቃቂ ስህተት ትዝ ሳይለው አይቀርም ስትል አልፕዝ ገመተች። ለማንኛውም ግን የባንክ ባለሙያ የመሆን ዕቅድ የለኝም ሲል ሉክ አከለ። የበርን የሴት ጓደኛ የሆነችው ፔግ በጉጉት ፊቷን አሰገገች። እንደ በርን ሁሉ በምታምንበት ነገር ላይ አክራሪ የሆነ አቋም ያላት ብትሆንም የሱን አይነት ሰዎችን በሽሙጥ የመወረፍ ባህሪ ግን የላትም። ታዲያ ምን ለመሆን ነው ያቀድከው? አለችው። ሉክም ሳይንቲስት ብሎ መለሰላት። ፔክ ቀጠለች። የምን ሳይንቲስት? ሉክ ወደ ሰማይ ጠቆመና ከፕላኔታችን ውጪ ያለውን ዓለም መመርመር እፈልጋለሁ። በርን የምጸት ሳቅ ሳቀ። ከፕላኔታችን ውጪ ያለውን ዓለም መመርመር እፈልጋለሁ ነው ያልከው? አልፕዝ አሁንም የሉክን ሐሳብ ደግፋ ተነሳች። አቁም በርን፣ እያወራ ስላለው ነገር የምታውቀው አይመስለኝም። በርን ያጠናው ትምህርት ስለ ፈረንሳይ ስነ ጽሑፍ ነው። ይሁንና ሉክ በሽሙጥ አልተረተም። ምናልባትም የህልሙ በተመለከተ ብዙ ጊዜ የሚያገኘው ምላሽ በስላቅ የተሞላ ስለሆነ ተለማምዶት ሊሆን ይችላል። ህልሜ እውን የሚሆን ይመስለኛል አለ ሉክ። በዚህን ጊዜ አንድ ረጅም ሰው ጥላውን ጠረጴዛው ላይ አጠላ። እናንተ ልጆች የአልኮል መጠጥ ለመጠጣት እድሜያችሁ ይፈቅዳል? አለ የተጨማደደ ሰማያዊ ሱፍ የለበሰው አንቶኒ ካሮል። ከእሱ ጋር ያለችውን ማራኪ ሴት አልስፕዝ ስታያት በመገረም አኩቶ መተመች።
ቁመቷ አጭር ቢሆንም የለበሰችው አጭር ቀይ ጃኬትና ጥቁር ቀሚስ ከቀያ ኮፍያ ውስጥ አፈትልኮ ከወጣው የተጠቀለለ ጥቁር ጸጉሯ ጋር ስታይ ውበቷን ልዩ አድርጎታል። ከቢሊ ጆፍሰን ጋር ተዋወቁ አለ አንቶኒ። ይህን ጊዜ በርን አይሁዳዊ ነሽ እንዴ አለ ወደ ልጅቷ እየተመለከተ። እንዲህ ያለው ፍጥጥ ያለ ጥያቄ አስገረማት። አዎን አይሁዳዊ ነኝ አለችው ቢሊ። ሉክ ሊጨብጣቸው ሲነሳ በጭኑ ጠረጴዛውን መታውና አንዱን ብርጭቆ ገለበጠው። እንዲህ ያለ ከርፋፋ ሆኖ አያውቅም። አልስፔስ ግን በቢሊ ጆፍሰን ውበት እንደሆነ ስለገባት ንዴት ውስጧን አቃጠለው። በእውነቱ በጣም ተግርም ያለው አለ ሉክ። አንቶኒ የሴት ጓደኛው ስም ቢሊ ነው ብሎ ሲነግረኝ ስድስት ጫማ የምትረዝምና የቦክሰኛ ቅርጽ ያላት ሴት መስላኝ ነበር። ቢሊ ፍንድቅድቅ ብላ ሳቀችና ከሉክ ጎን ሄዳ ቁጭ አለች። ከዚያም ስሜ ባላ ነው እሺ፣ ከመጽሐፍ ቅዱስ የተወሰደ ነው። ባላ ማለት የራሄል ባሪያና የዳን እናት ናት። እኔ ግን ያደግኩት ዳላስ ውስጥ በመሆኑ ቢሊጆ በማለት ነው የሚጠሩኝ አለች። ቢሊ ቆንጆ የምትባል አይደለችም ስትል አልስፔስ አሰበች። ፊቷ ጠባብ ነው፣ አፍንጫዋ በቀጭኑ የወረደ ሲሆን ቡኒ አይኖቿ ትላልቅ ናቸው። አምራ እንድትታይ የሚያደርጋት ቀዩ የከንፈር ቀለም፣ ባርኔጣዋ፣ የቴክሳስ ቅላጼዋና ከሁሉም በላይ ደግሞ ደመ ግቡነቷ ነው። ለሉክ አንድ የሆነ ታሪክ እየነገረችው ባለችበት በአሁኑ ወቅት ፈገግታዋ፣ የፊቷ መኮሳተርና የአካላቷ እንቅስቃሴ በሙሉ ስሜቷን ይገልጻሉ። ኤልስፔስ ጉሮሯዋን ጠራረገችና አንቶኒዮን ማራኪ ልጅ ናት አለችው። አንቶኒ በመቀጠል እስከ ዛሬ ድረስ እንዴት ልብ ሳልላት እንደቀረው ገርሞኛል። ብዙውን ጊዜዋን በሥራ ላይ ስለምታሳልፍ የመገናኛ ቦታዎችን አታዘወትርም ብሎ ፈገግ አለ። አልስፔስ ቀጠለችና ታዲያ እንዴት ልታገኛ ቻልክ ብላ ጠየቀችው። ፎግ ሙዚየም ውስጥ ነው ያየኋት። የብረት ቁልፍ ያለው አረንጓዴ ኮት ለብሳና ባርኔጣ አድርጋ ሳያት ከእሽጉ የወጣ አዲስ አሻንጉሊት መስላኝ ነበር ብሎ ሳቀ። ቢሊ ምኗም አሻንጉሊት እንደማይመስል አልስፔስ አውቀዋለች። ከአሻንጉሊት የበለጠ አደገኛ እንደሆነችም ገምታለች። ቢሊ ሉክ በተናገረው አንድ ነገር እየሳቀች በማሾፍ አይነት እጁን በእጇ አሻሸችው። ሁኔታው ግን ለአልስፔስ ወሲብን የሚያነሳሳ መስሎ ታይቷታል። ነገሩ ስላናደዳት በመሐከላቸው ጣልቃ ገባችና ወደ ቢሊ ዞር ብላ አንቺ ዛሬ ሰዓት ላፊውን የመጣ ስቅዳለሽ እንዴ አለቻት። የራድክሊፍ ሴት ተማሪዎች መኝታ ክፍላቸው ውስጥ እስከ 4 ሰዓት ድረስ መገኘት አለባቸው። ከዚህ በተረፈ የሚሄዱበትን ቦታ ለምን እንደሚሄዱና እስከ 8 ሰዓት እንደሚቆዩ በዝርዝር መዝገብ ላይ ካሰፈሩ መቆየት ይችላሉ። መዝገቡ ላይ ባሰፈሩት ሰዓት መመለሳቸውን የሚያረጋግጥ ሰው ደግሞ መኖር አለበት። ይሁንና ሕጉ እየጠበቀ በሄደ ቁጥር ብልጣብልጥ ሴቶች የማታለያ መንገዳቸውን ረቂቅ እያደረጉ መጥተዋል። እኔ እንኳን ለጉብኝት የመጣች አክስቴን ሪት ሆቴል ውስጥ አልጋ ስለያዘች እዛ አድራለሁ ብዬ ነው የወጣሁት። ያንቺስ ምክንያት ምንድን ነው? አለች ቢሊ። እኔ ምንም ምክንያት አላቀረብኩም። ምድር ቤት ያለው የመኝታ ክፍሌ መስኮቱ ሁሉ ክፍት ነው አለቻት። ቢሊ ድምጿን ዝቅ አደረገችና እኔ የሚሄደው ግን ፊንዌ ወደሚገኙት የአንቶኒ ጓደኞች ቤት ነው አለቻት። አልስፔስ ወደ ሉክ መለስ ብላ ማሬ ፊልሙ በስንት ሰዓት ነው የሚጀምረው አለችው። ሉክም የእጁን ሰዓት ተመለከተና ኦ ደርሷል፣ መሄድ አለብን አላት።
ሉክ ለቀዳሜና እሁድ ሁለት ሰው ብቻ የምትይዘዋን ከአስር ዓመት በፊት የተሰራቸዋ ፎርድ መኪና ተውሷል። ሉክ አሮጌዋን መኪና በደንብ እያሽከረከረ ወደ ቦስተን አመሩ። አልስፔስ ለቢሊ የማይገባ ባህሪ አሳይቻት ይሆን ስትል ራሷን ጠየቀች። ምናልባት በትንሹ ሊሆን ይችላል። ቢሆንም ግን ይሄ ድርጊቷ ቅንጣት ታህል አይጸጽታትም። የአልፍሬድ ሂች አዲሱን ፊልም ሰስፔንሽንን ለማየት ወደ ሎዌ ፊልም ቤት ገቡ። ጨለማ ውስጥ ቁጭ እንዳሉ ሉክ ክንዱን ትከሻዋ ላይ ሲያደርግ፣ አልስፔስ ደግሞ ጭንቅላቷን ደረቱ ላይ አጋደመችው። ፊልሙ የሚተርከው በፍች ስለተጠናቀቀ ጋብቻ መሆኑ ግን አሳዝኗታል። እኩለ ሌሊት አካባቢ ወደ ካምፕሪጅ ተመለሱና በቻርለስ ወንዝ ፊት ለፊትና ከጀልባዎቹ ማረፊያ ጎን ባለው ሚሞሪያል ድራይቭ ላይ መኪናዋን አቆመ። መኪናዋ ማቆሚያ ስለሌላት አልስፔስ ከጽጉር የተሰራውን ኮሌታዋን ቀስራ እንዲመውቃት ከሉ ጋር ጥብቅ ብላለች። ስለ ፊልሙ ሲያወሩ ቆዩ። ከዚያ በኋላ ሉክ የውይይታቸውን አቅጣጫ እንዲህ ሲል ቀየረው። ፕሮፌሰር ዴቪስ ከፈለጉ እዚሁ ሃርቫርድ ውስጥ የድህረ ምረቃ ትምህርቱን መቀጠል እንደምችል ነገረኝ። ከምን ተነስቶ ነው እንደዚህ ያለህ? ወደ ኮሎምቢያ መሄድ እንደምፈልግ ስነግረው ለምን ትሄዳለህ? እዚሁ ቆይ አለኝ። ቤተሰቦቼ የሚኖሩት ኒውዮርክ እንደሆነ ገለጽኩለት። እሱ ግን ስለ ቤተሰቤ የማስብና ትንሿን እህቴንም የምናፍቅ ከሆነ ጥሩ የሂሳብ ሊቅ መሆን እንደማልችል አድርጎ በተዘዋዋሪ ነገረኝ። ሉክ ለቤተሰቡ ታላቅ ልጅ ነው። እናትና አባቱ አራት ልጆች ሲኖራቸው እናቱ ፈረንሳዊት ናት። አልስፔስ ሉክ ሁለቱን በአስራዎቹ የዕድሜ ክልል ውስጥ የሚገኙ ወንድሞቹን እንደሚወዳቸውና የአስራ አንድ ዓመት ዕድሜ ያላት እህቱ ደግሞ በበለጠ እንደሚወዳት ታውቃለች። ፕሮፌሰር ዴቪስ እኮ ሞያውን አግብቶ የሚኖር ወንደላጤ ነው አለችው። የድህረ ምረቃ ትምህርትሽን የመቀጠል ሐሳብ አለሽ እንዴ ሲል ጠየቃት። አልስፔስ ድንግጥ አለች። ግዴታ አለብኝ አለችው። ሉክ ወደ ኮሎምቢያ አብራው እንድትሄድ ለመጠየቅ ፈልጎ ይሆናል። አንቺ እኮ ከብዙዎቹ የሃርቫርድ ወንዶች የተሻለ የሂሳብ ችሎታ አለሽ። እኔ ሁሌ የምፈልገው ውጭ ጉዳይ ሚኒስቴር ውስጥ መስራት ነው። ይሄ ማለት ደግሞ ዋሽንግተን ውስጥ ለመኖር ፍላጎት አለሽ ማለት ነው። ሉክ ይህን ውይይት ያሰበበት እንዳልሆነ አልስፔስ እርግጠኛ ነች። አፉ እንዳመጣለት ዝም ብሎ ነው የተናገረው። ብዙ ወንዶች ሕይወታቸውን ሊለውጥ ስለሚችል ነገር ሲናገሩ ትንሽም እንኳን ሳያስቡት ነው። ይሁንና ሁለቱም ወደ ተለያዩ ከተሞች የሚሄዱ መሆናቸው ግራ ያጋባው ይመስላል። ለዚህ ግራ መጋባት መፍትሄ የሚሆነውን ደግሞ እሷ የምታውቀውን ያህል እሱም ያውቀዋል ስትል በደስታ አሰበች። ፍቅር ይዞሽ ያውቃል እንዴ? አለ በድንገት። ጥያቄው አስደንጋጭ መሆኑን ሲገነዘብ፣ እርግጥ ጥያቄው ግላዊ ሕይወትን የሚመለከት ነው፣ የመጠየቅ መብትም የለኝም ሲል አከለበት። ምንም አይደል አለችው። በማንኛውም ሰዓት ስለ ፍቅር ሲወራ በእሷ በኩል ችግር የለባትም። እውነቱን እንድነግርህ ከፈለግ ፍቅር ይዞኝ ያውቃል አለችው። በጨረቋ ብርሃን የደመቀውን ፊቱን ስትመለከት የመከፋት ስሜት ስላነበበች ደስ አላት። የ11 ዓመት ልጅ እያለው የብረታ ብረት ሠራተኞች ውዝግብ አስነስተው ነበር። ከዚያም ወቅት ጀምሮ ፖለቲካ በጣም ይስበኛል። በወቅቱ መልእክቶችን በማድረስና ቡና በማዘጋጀት ሰዎቹን በፍቃደኝነት መርዳት ጀምሬ ነበረ። የምሰራው ከአንድ ስሙ ጃክ ላርጎ ከሚባል ወጣት አስተባባሪ ጋር ነበር። ከዛ ሰው ነበር እንግዲህ ፍቅር ያዘኝ። እሱስ ያፈቅርሽ ነበር? አያፈቅረኝም። ያኔ የ25 ዓመት ወጣት ቢሆን ነው። እኔን የሚያየኝ እንደ ልጅ ነበር። ለእኔ ብቻ በጣም ሩህሩህና መስህብ ያለው ሰው ይመስለኝ ነበር አለችና እንደ ማመንታት ብላ አንድ ጊዜ ብቻ ስሞኛል አለችው። ይህንን
ለሉክ መንገር ይገባት እንደሆነ እርግጠኛ አይደለችም። ነገር ግን ይህን በመናገሯ አንዳች ሸክም ይቀለላት መሰላት። ጓዳ ውስጥ ብቻችንን ሆነን በራሪ ወረቀቶችን እያዘጋጀን በነበረበት ወቅት ነበር ከንፈሬ ላይ የሳመኝ። ደስታው ሊገለኝ ደርሶ ነበር። ወዲያው ግን ምንም አዲስ ነገር እንዳልተፈጠረ ሁሉ ወደ ስራው ተመልሶ ስራውን ማከናወን ቀጠለ። ሳያ ፍቅርሽ የቀረ አይመስለኝም። ምናልባት አሁንም ትገናኛላችሁ እንዴ? አንክቷን አቀረቀረች። ሞቷል። በውጣትነቱ በሰዎች ነው የተገደለው አለች በድንገት የመጣባትን እንባ ለመቆጣጠር እየመኮረች። ምክንያቱም ሉክ እስካሁን በጃክ ትዝታ ፍቅር የተጠመደች መሆኗን እንዲያውቅባት አትፈልግም። ያምላክ ያለ አለ ሉክ ትኩር ብሎ እየተመለከታት። አንተስ አፍቅራት አቃለክ? አለችው። ሉክ እርግጠኛ አይደለሁም አለ እያመነታ። ፍቅር ምን አይነት እንደሆነ የማውቀው አይመስለኝም። ይህ የሁሉም ወንዶች መልስ ነው። ከዚያም ሳም አዘረጋትና ዘና አለች። በሚሳሳሙበት ወቅት በጣቶቿ ጫፍ ጆሮውን፣ አንገቱን፣ ጸጉሩንና ማጅራቱን ብትነካካው ትወድ ነበር። አሁንም ፊቷን በፈገግታ ትኩር እያለ ይመለከታታል። ወዲያው ደግሞ እንደገና ይስማታል። ከሁሉም በላይ በጣም ደስ ያላት ግን ይህን ያህል ያፈቅረኛል ማለት ነው የሚለው ሐሳቧ ነበር። ከጥቂት ጊዜ በኋላ ከሷ ላይ ራሱን አነሳና በረጅሙ ተነፈሰ። ባለትዳሮች እንዴት እንደሚሰለቹ አይገባኝም። ይህን ነገር ሁሌም ያጋጥማል ማለት ነው አለ። ይህን የትዳር ወሬዋን ወዳለታለች። ልጆቻቸውም ስለሚያደናቅፋቸው መሰለኝ አለችው እየሳቀች። አንድ ቀን ልጅ እንዲኖርሽ ትፈልጊያለሽ? አለስፔዝ ትንፋሿ ቁርጥ ቁርጥ አለባት። ምን እየጠየቃት ነው? በደንብ ና አለችው። እኔ አራት ልጆች እንዲኖሩኝ እፈልጋለሁ አላት። ልክ እንደ ወላጆቹ ሁሉ ወንድ ወይንስ ሴት? ወንድም ሴትም። ለጥቂት ደቂቃዎች ጸጥታ ሰፈነ። አለስፔዝ ከዚህ በላይ ለመናገር አልደፈረችም። ወዲያው ሉክ ወደ ሷ ዞር አለና ኮስተር ብሎ ስለዚያ ምን ይሰማሻል? ማለቴ አራት ልጆች ስለ መውለድ። አልስፔስ ስትጠብቀው የነበረው ጥያቄ ይህ ነበር። በደስታ ፈገግ አለችና ያንተ ከሆነ በጣም ደስ ይለኛል አለችው። እንደገና ሳማት። ወዲያው ቅዝቃዜው እየጨመረ በመምጣቱ ባሉበት ለመቆየት አልቻሉ። እያመነቱ ወደ ራድክሊፍ የሴቶች ማደሪያ እየነዱ ሄዱ። የሃርቫርድን አደባባይ ሲያቋርጡ ከመንገዱ ዳር ላይ የቆመው ሰው እጁን አውለበለበላቸው። አንቶኒ ነው እንዴ ሲል ሉክ በአድናቆት ጠየቀ። አልስፔስ እሱ እንደሆነ አይተዋለች። ቢል አብራው አለች። ሉክ መኪናውን አቆመ። አንቶኒ ወደ መስኮቱ ጠጋ አለና እናንተን በማግኘቴ ተደስቻለሁ አለ። አንድ ውለታ እንድትውሉልኝ እፈልጋለሁ። ቢሊ ከጎኑ ቆማ በብርዱ ትንቀጠቀጣለች። የተቆጣችም ትመስላለች። እዚህ ምን እየሰራችሁ ነው ስትል አልስፔስ ጠየቀች። ችግር ተፈጥሯል። ፌናዊ የሚኖሩት ጓደኞቼ የሳምንቱ መጨረሻ ለማሳለፍ ሌላ ቦታ ሄደዋል። ቀኑ ሳይምታታባቸው የቀረ አይመስለኝም። በዚህ ምክንያት ቢሊ የምትሄድበት ቦታ የላትም። ቢሊ ሌሊቱን የት እንደምታሳልፍ መዝገብ ላይ ያሰፈረችው ውሸት መሆኑን አልስፔዝ አስታወሰች። አሁን ማጭበርበሯን በግል ካልተናገረች በስተቀር ወደ መኝታ ክፍሏ መመለስ አትችልም። ወደ ቤት ወስጃት ነበር አለ አንቶኒ። እሱና ሉክ የሚኖሩበትን የካምብሪጅ ማደሪያቸውን ቤት ነው የሚሉት። እሷ እኛ ክፍል ውስጥ ስትተኛ እኔና ሉክ ሌሊቱን ቤተ መጻሕፍት ውስጥ እናሳልፋለን ብዬ አስቤ ነበር።
አልስፔስ ቀጥላ አብዳል እንዴ አለችው። ከዚህ ቀደምም የምናደርገው ነው። አሁን ታዲያ ምን ችግር ተፈጠረ? አለ ሉክ ጣልቃ ገብቶ። ሰዎች አይተውናል። አረባከ አለች አልስፔስ። አንዲት ሴት ተማሪ በተለይም ደግሞ ምሽት ላይ ወንዶች መኖሪያ አካባቢ ከታየች እንደ ትልቅ ጥፋት ነው የሚቆጠረው። ሴቷም ሆነች ወንዱ ከዩኒቨርሲቲው እስከ መባረር የሚያደርስ ቅጣት ሊመጣባቸው ይችላል። ማን ነው ያያችሁ? አለ ሉክ። ጂኦፍ ፒጆዌንና ሌሎችም አይተውናል አለ አንቶኒዮ። ሉክ በመቀጠል ጂኦፍ እንኳን ጥሩ ልጅ ነው። ለመሆኑ ከእሱ ጋር አብሮት የነበረው ማን ነው? አለ። እርግጠኛ አይደለሁም። ጨለማ ነበረ። በዚያ ላይ ደግሞ ሁሉም ሰክረዋል። በጠዋት አነጋግራቸዋለሁ አለ አንቶኒ። ሉክ ራሱን በአውንታ ነቀነቀና ታዲያ አሁን ምን ለማድረግ አስበሃል? አለው። ቢሊ ሮድ አይላንድ ውስጥ የሚኖር ዘመድ አላት። እዚያ ልታደርሳት ትችላለህ? አለ አንቶኒ። አልፕስ ጣልቃ ገባችና ምን አልክ? ርቀቱ እኮ ከ15 ማይል በላይ ነው። አሁን አንድና ሁለት ሰዓት ሊፈጅ ይችላል። አንተስ ምን ትላለህ ሉክ? አለ አንቶኒ። ምንም ችግር የለም አለ ሉክ። አልስፔስ ሉክ ጥያቄውን እንደሚቀበል አውቃ ነበር። ምንም አይነት ችግር ቢፈጠርበትም ጓደኛውን መርዳት የክብር ጉዳይ እንደሆነ ነው የሚያስበው። ምክንያቱም ምንም ይሁን ምን እሷ ግን ተናዳለች። አመሰግናለሁ አለ አንቶኒ። ምንም አይደል አለ ሉክ። ነገር ግን መኪናዋ ችግር አለባት። ያላት መቀመጫ የሁለት ሰው ብቻ ነው። አልስፔስ በሩን ከፈተችና ወጣች። ግቢ አለች በስጨት ብላ። ንዴቷ እንዲህ በቶሎ ቱግ በማለቱ በራሷ አፈረች። ሉክ በችግር ላይ ያለ ጓደኛውን መርዳቱ ትክክል ነው። ነገር ግን በዚች ትንሽ መኪና ውስጥ ከውቧ ቢል ጆፍሰን ጋር ለሁለት ሰዓት ያህል አብረው መቆየቱን ስታስብ የጥላቻ ስሜት አደረባት። ሉክ መከፋቷ ስለገባው አልስፔስ ግቢ፣ አንቺን ቤትሽ አደርስሻለሁ አለ። ቸር መስላ ለመታየት እየሞከረች አያስፈልግም፣ እስከ ማደሪያ ድረስ አንቶኒ ልሸኘኝ ይችላል። በዛ ላይ ደግሞ ቢሊም በቅዝቃዜ በረዶ ልትሆን ምንም ያህል የቀራት አትመስልም። እሺ እንግዲያውስ አለ ሉክ። እንዲህ በፍጥነት ጥያቄውን መቀበል አልነበረበትም ስትል አልስፔስ አሰበች። ቢሊ አልስፔዝን ጉንጯ ላይ ሳመቻት። እንዴት ላመሰግንሽ እንደምችል አላውቅም አለቻት። መኪና ውስጥ ገባችና አንቶኒን ደህና እደር እንኳን ሳትለው በሩን ዘጋች። ሉክ እጁን አውለበለበላቸውና መኪናውን አስነስቶ ሄደ። አንቶኒና አልስፔስ በቆሙበት ሆነው መኪናዋ ጨለማ ውስጥ ገብታ ስትሰወር ተመለከቷት። ገደል ግቡ አለች አልስፔስ። ውድና የተከበራችሁ የቻናላችን ታዳሚዎች የሰላዩ ምስጢር የሚለው የኬምፎሪት መጽሐፍ ትረካ የዛሬው በዚሁ ያበቃል። ቀጣዩን ክፍል ደግሞ ይዘንላችሁ የምንመጣ ይሆናል። ቻናላችንን ሰብስክራይብ ያላረጋችሁ ሰብስክራይብ ማድረጉን እንዳትረሱ። ከዚህ ውጪ ይህ ቪዲዮ ለሌሎች ወንድሞችም እንዲደርስ በተቻላችሁ መጠን ሼር ማድረግ እንዳትዘነጉ። በትረካው ላይም አስተያየት ካላችሁ የኮሜንት ሳጥን ውስጥ ብትጽፉልን በደስታ የምንቀበል ይሆናል። በቀጣዩ ትረካ እስክንገናኝ በዚሁ እንሰናበታለን። ቸር ያሰማን፣ ቸርን ሰንብት።